ጤና ይስጥልን ያሻም ተከታታዮች እንኳን ለፋሲካ በዓል ለትንሳኤ በዓል በሰላም አደረሳችሁ ለማለት እንወዳለን። ዛሬ የተገኘነው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በቅድስት ቅዱሳን ማርያም ገዳም ስብከተ ወንጌል ነው የምንገኘው። በዚህም እንግዳ ይዘን ቀርበናል። ውድ ተመልካቾቻችን እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ትቆዩ ዘንድ በአክብሮት እንጋብዛለን። እንግዳይን ቀደም ብዬ ያው ለመጥቀስ እንደሞከርኩት በዚህ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅድስት ቅዱሳን ማርያም ገዳም ቅጥር ግቢ ውስጥ እንገኛለን። እንግዳይም በኩራት ጉሃን ፋንታ ገላው ናቸው። ቤተክርስቲያናችን ቅጥር ግቢ ውስጥ ተገኝተን በአንዳንድ ጉዳዮች ላይ እንድንወያይ መልካም ፍቃዶ ስለሆነ ጊዜዎትን ሰውተው ለአድማጭ ተመልካቾቻችንም የፋሲካን በዓል አስመልክቶ የተወሰኑ ነጥቦች ላይ ቆይታ እንድናደርግ ስለፈቀዱ ስለወደዱ እጅግ በጣም አድርጌ አመሰግናለሁ። የአሻም ቴሌቪዥን ተከታታዮች በመላው ዓለም ይህን መርሃ ግብር በሙሉ የምትከታተሉ እንኳን ለክርስቶስ የትንሣኤ በዓል አደረሳችሁ ላለው የአሻም ቴሌቪዥን አስተባባሪዎች፣ ካሜራማኖች እና ተስፉንም ጭምር ወደዚህ ስለጋበዛችሁኝ በጣም አመሰግናለሁ። እኔም አመሰግናለሁ። ክብረት ይስጥልን። አንዳንድ ጥያቄዎችን ላንሳና መጪው እንግዲህ የትንሣኤ በዓል ስለ ሰዎች ሁሉ ሲባል ክርስቶስ ከሞት የተነሳበትን ክብረ በዓል የምናከብርበት፣ አስበን የምንውልበት፣ እርስ በርስ የምንጠያየቅበት፣ ሰላም እንዲሆን የምንጸልይበት በዓል እንደሆነም ይታወቃል። ኢትዮጵያውያን ደግሞ ሀገራችን ኢትዮጵያ፣ እኛ ኢትዮጵያውያን እንደሚታወቀው ከሕገ ልቦና እስከ ሕገ ኦሪት ከዛም በኋላም ሕገ ወንጌልን ተቀብለን የመጣን ብዙዎቻችን፣ በተለይ በእምነት ውስጥ ያሉ ሰዎች ሃይማኖታዊ ሕዝቦች ብንሆንም አሁን ላይ ሃይማኖታዊ ግብረ ገብነታችን የጠፋ እየመሰለ የመጣበትና አንዳንድ ነገሮች ግራም ቀኝም ብዙ ነገሮች ያሉበት ሁኔታ ይታያል። እንደው በእርሶ ምልከታ፣ እርሶም እንደሚታዘቡት እንደ አንድ የቤተ ክርስቲያኗ አንድ አካልም እንደ አንድ ኢትዮጵያዊም ውጭ ሆነው ያው ሲመለከቱት የትንሣኤ በዓልና ኢትዮጵያን ግለጡት እስቲ ቢባሉ እንዴት ይገልጡታል? እንግዲህ አሁን ያለንበት ጊዜ የትንሣኤ በዓልንና ኢትዮጵያን ለመግለጥ የክርስቶስ ትንሣኤ ላይ ለመድረስ ብዙ መከራዎችን በውስጡ አልፏል። ኢየሱስ ክርስቶስ ከሊቶስጥራ እስከ ጲላጦስ አደባባይ፣ ከጲላጦስ አደባባይ እስከ ቀራንዮ አደባባይ 13 የሚሆኑ ምዕራፋት ጉዞ ያደረገ መከራ ነው የተቀበለው። በዚህ ውስጥ ካለፈ በኋላ ነው መድኃኒታችን ኢየሱስ ክርስቶስ በቁሙ ሙሉ አካሉን አድክመው አቅም ሲያጣ፣ አቅም ያለው ሰው መሸከም የማይችለውን መስቀል እንዲሸከም አደረጉት። የሚሰቀልበትን መስቀል ነው እንዲሸከም ያደረጉት። እስከ መስቀል እስከ ቀራንዮ ድረስ አደረሱት። የሚያሳዝነው ነገር ቀራንዮ ከኢየሩሳሌም ከከተማ ወጣ ያለ ልክ ዛሬ አንዳንድ የቆሻሻ መጣያ ቦታዎች ከከተማ ወጣ ብለው እንደሚሰሩ እንደዚያ ነው የቀራንዮ አቀማመጡ። ስለዚህ ምንድን ነው አይሁድ የኢየሱስ ክርስቶስን ደም ከተማችንን እንዳያረክሰው ብለው ክብር ይግባውና ኢየሱስ ክርስቶስ የስም አጠራሩ ከፍ ከፍ ይበልና ዓለምን ለማዳን ቢመጣ ደሙ ከተማችን ስለሚያረክሰው ከከተማ ውጭ እንዲገደል ብለው ነው። ቀራንዮ የሚባለው የራስ ቅል ስፍራ ነው፣ ቆሻሻ ይጣልበት የነበረ ስፍራ ነው። በዚያ ስፍራ ላይ ነው እንግዲህ ጌታ መድኃኔዓለም ኢየሱስ ክርስቶስ በመስቀል ላይ እንዲሰቀልና እንዲሞት አደረጉት። እንግዲህ በነዚህ ከሊቶስጥራ እስከ ጲላጦስ አደባባይ በሄሮድስና በጲላጦስ መካከል፣ ከሄሮድስ ወደ ጲላጦስ፣ ከጲላጦስ ወደ ሄሮድስ እያመላለሱ እጅግ በጣም አሳዛኝ መከራ አድርሰውበታል። የሚያሳዝነው ነገር አይሁድ የሚታሰር ሰው ከሆነ 41 እንዲገረፍ አይፈቅዱም። 41 ከተገረፈ ደግሞ አይታሰርም። ከሁለት አንዱ ነው። በኢየሱስ ክርስቶስ ላይ ግን በጣም
ወደ 6666 በላይ በተለይ አስራዎቻችን ነጻ ለማውጣት የሚያሳይ ነው። ስለ ያንዳንዱ ህዋሳቶቻችን መከራ እንደተቀበለ ያሳያል። ስጋው አልቆ አጥንቱ እስኪታይ ድረስ ገረፉት ይላል። ስለዚህ ከዚህ በመነሳት እንግዲህ ይህን መከራ ተቀብሎ ወደ መስቀል ነው የሄደው። ከመስቀል በኋላ እንግዲህ ብዙ መከራዎችን በመስቀል ላይ የዝናማት ባለቤቱ አከልክለውታል። እስከ መስቀል ሞት ደርሷል። ከዚያም በሞት አሳልፎ በነቢያት የተነገረውን በሱባኤ የተቆጠረውን በፈቃዱ ራሱን ለሞት አሳልፎ ሰጥቷል። ባጭሩ እንግዲህ ከዚህ በኋላ ወደ መቃብር 3 ቀን 3 ሌሊት በመቃብር አደረ ብለን የምንናገረውን በሶስተኛው ቀን ከሙታን ተለይቶ ተነሳ የምንለውን ታሪክ ምንመለከትበት ነው። እንግዲህ ብዙ መከራ አሳልፎ ነው ትንሳኤው፣ ድንገት አይደለም። ስለዚህ የመድኃኒታችን የኢየሱስ ክርስቶስን ትንሳኤ ስንመለከተው ሲመጣም የሞተውን አዳም ወደ ህይወት ለመመለስ ነው። የተሰደደውን አዳም ከስደት ለመመለስ ከወጣበት ገነት እንዲገባ ለማድረግ ነው። የክርስቶስን ትንሳኤ እንዲህ ስንመለከተው ከኢትዮጵያ ጋር ንጽጽር ስናደርገው ምንድን ነው ለሚለው፣ ኢትዮጵያን ስንመለከት ልክ በእውነቱ በአራቱ ማዕዘን ኢየሱስ ክርስቶስ በአራቱ ማዕዘን የምስራች የተነገረለት ጌታ ሞቱ በአራቱ ማዕዘን ተሰምቶ መከራ ተቀብሎ በማዕከለ ምድር በቀራንዮ በሞት ሲቀጡት ለሁሉም መድኃኒት ሆኖ ነው። ስለዚህ ለአራቱ ማዕዘነ ዓለም ነው ኢየሱስ ክርስቶስ መድኃኒት የሆነው። ስለዚህ በኢትዮጵያችን ላይ ስንመለከት በአራቱ ማዕዘን ማለት በሚቻል ሁኔታ ይቺ ሀገር በመከራ ውስጥ ነው ያለችው። አሁን ብዙ ስደተኞች ያሉባት ናት። እውነት ለመናገር ብዙ ሰዶ ማሳደድ የሚበዛባት፣ የወንድማማች ግድያ የሚበዛባት፣ ጥላቻ እየተሰበከበት እየተነገረባት ያለባት ሀገር፣ ብዙ መከራ ላይ ያለች ሀገር ናት። በሽታው፣ ረሃቡ፣ ጦርነቱ፣ ይህ ሁሉ በክርስቶስ ላይ የነበረውን ሕማማት ወይም ደግሞ የመከራ ጉዞ በተመሳሳይ ማየት እንችላለን። መጨረሻ ላይ ግን የክርስቶስ ትንሣኤ ሙታንን አስነስቷል። የክርስቶስ ትንሣኤ ለሰው ልጆች ብርሃናቸው ሆኗል፣ ሰላማቸው ሆኗል፣ በረከታቸው ሆኗል። ሞትን ገሎ ስለተነሳ የሰው ልጅም በክርስቶስ እኔና እናንተ ክርስቲያኖች በክርስቶስ ሞትን ገለን ትንሣኤን አውጀናል ማለት ነው። ስለዚህ በኢትዮጵያም ያለው ተመሳሳይ ነው። አሁን ብዙ መከራ ላይ ነው ያለችው ይቺ ሀገር። ምናልባትም ትንሣኤዋ እየደረሰም ሊሆን ይችላል፣ አይታወቅም። በመከራ ውስጥ ነው፣ በመከራ ውስጥ ነው፣ በስቅላትና በሞት ውስጥ ነው ትንሣኤ ያለው። ዝም ብሎ አይደለም። ስለዚህ ይሄ ጦርነት፣ ይሄ ግድያ፣ ይሄ ሞት፣ ይሄ መፈናቀል፣ ይሄ የእርስ በርስ ጫጫታና የእርስ በርስ ጥላቻ፣ አመፃ ምናልባትም እግዚአብሔር በዚች ሀገር ላይ ምክንያቱም ይቺ ሀገር የእግዚአብሔር ሀገር ናት። ኢትዮጵያ ታበጽህ እደዊሃ በእግዚአብሔር እንዘ ትብል አምላኬ ነጽረን ወለም ታድገኒ። እጆቿን ወደ እግዚአብሔር ትዘረጋለች። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። አምላኬ አምላኬ ስለምን ተወኝ ትለዋለች ይላል። ካርታዋን አይደለም ህዝቡን ነው። ይህ ህዝብ ደግሞ እግዚአብሔርን እየለመነ በየአቅጣጫው በአራቱ ማዕዘን በማዕከሉም ጭምር እያለቀሰ ስለሆነ የኢትዮጵያ ትንሣኤ ሊሆን ያለበት ሁኔታ የሚያሳይ ይመስላል። ስለዚህ በክርስቶስና በኢትዮጵያ ያለውን ስንመለከት ክርስቶስ የሰውን ልጅ ነፍሳት ለማዳን ነው መከራ የተቀበለው። ኢትዮጵያ መከራ ግን የሰውን ልጅ በስጋ ባለን ዘመን ደስ ብሎን እንዲኖር ሰላሟን የሚያመጣ ትንሣኤ ይኖራታል ብዬ ተስፋ አደርጋለሁ። እንግዲህ እንደሚታወቀው ኢትዮጵያ ኦር ኢትዮጵያውያን ከታሪክ እንደምንረዳው ይህ ዘመን በተለይ በተለይ ደግሞ አሁን ያለንበት ዘመን እንደ ሀገር የወደቅን የምንመስልበት ምናልባትም ዘመን ላይ ሆነን ይህን የትንሣኤ በዓል ያው ነው የምናከብረው። ያው በሀገራችን ግራም ቀኝም በሰው ሰራሽም በተፈጥሮም ብዙ ችግሮች ይነሳሉ። ቀደም ብለውም እንደገለጹት መፈናቀሎች፣ ጦርነቶች፣ የወንድም ከወንድም ጋር ያለ አለመግባባቶች፣ በርካታ ችግሮች ሀገሪቷ ውስጥ እያጋጠሙ ያሉበት ሁኔታ አለና ምናልባትም የትንሣኤ በዓልን የምናከብረውና ትንሣኤውን አስታኮ ከውድቀታችን ምናልባትም ከድካማችን
ሸብረክ ከማለታችን በመነሳት ወይም ለመነሳት እንደ ሀገር ምን ማድረግ ይገባናል ይላሉ በርሶ ይታ? የሀገር ትንሳይ የሀገር ማለት ሰው ነው። ሰው ማለት ሀገር ነው። እኛ ስንወድቅ ሀገር ትወድቃለች። እኛ ስንሞት ሀገር ትሞታለች። ሀገር ፈረሰ ሲባል ብዙ ሰው ከጂኦግራፊ ጋራ ምናምን ያያይዘዋል። አይደለም፣ እንደሱ አይደለም። ሰው ሲሞት ሀገር ፈረሰ ነው። ሰው ሲሰደድ ሀገር ፈረሰ ነው። ሰው ሲጠፋ ሲራብ ሲመታ ብዙ መከራ ሲያገኘው ሀገር ፈረሰ ነው። ስለዚህ ምንድነው አሁን በዚህ ሁኔታ ከውድቀታችን እንድንነሳ ከስብራታችን እንድንጠገን በአጠቃላይ በሀገሪቱ ውስጥ ያሉት የሚመለከታቸው የሃይማኖት ተቋማትም የመንግስት ተቋማትም በአጠቃላይ እንደ ሰው ሰው የመሆን ሐሳብ ያለው ሰው መሆንን የሚያምን እግዚአብሔር ሰው አድርጎ ሰርቶኛል ፈጥሮኛል የሚል በሙሉ ወደ ሰውነቱ ተመልሶ የወንድማማችን መዋደድ በማሰብ ጥላቻን አስወግዶ የጥላቻ ንግግሮችን አስወግዶ የልዩነት ንግግሮችን አስወግዶ አንድ የሚያደርጉ ሐሳቦችን በማምጣት ፍቅርን የሚያመጡ የሚያጎለብቱ ሐሳቦችን በማምጣት ከመንግስት ጀምሮ እስከ ታች ያለው በቤተ ክህነቱም ያለው ከላይ ከቅዱስ ሲኖዶስ ከቅዱስ ፓትርያርኩ ጀምሮ እስከ ታች እስከ አጥቢያው ድረስ ያለው ሁሉም በእኛ በኦርቶዶክስ በሌላውም በየቤተ እምነቱ ከላይ ከሄዱ ጀምሮ እስከ ታችኛው ድረስ ያለው ሁሉም በአንድነት ስለ ሰላም ቋንቋ የሚዘምርበትን ሐሳብ ስለ ሰላም ቋንቋ የሚወያይበትን ሐሳብ ባነሳበት ጊዜ የሰላም ሐሳብ ገንዘቡ ባደረገበት ጊዜ ከውድቀታችን እንነሳለን። ስለዚህ መፍትሄው ምንድነው? አገር ማለት ሰው ነው የሚለውን ነገር ገንዘብ ማድረግ ነው። አገር ፈረሰ ስንል ሰው ፈረሰ ማለት ነው። አገር ፈረሰ ስንል ሰው ተራበ ማለት ነው። አገር ፈረሰ ስንል ሰው ሞተ ማለት ነው። አገር ፈረሰ ስንል ማህበረሰብ ባህሉንም እሴቱንም እንዳያገኝ ተደርጎ ተበተነ ማለት ነው። ሰውኛ ዘይቤው እንደዚያ ነው። ስለዚህ ሁሉም ምን ማድረግ አለብኝ ብሎ ወደ ራሱ መመለስ አለበት። መፍትሄ የሚሆነው እገሌ ነው ጥፋተኛ የሚለው ብቻ በቂ አይደለም። እኔም ጥፋተኛ ነኝ። ለምሳሌ ስለ ዮናስ እናነሳ። ዮናስ በአንበሪው ውስጥ ለመዋጥ ፈቃደኛ ሆነ። አሁን ዮናስ የነነዌ ህዝብ እንዲድን ምክንያቱ የዮናስ ቋንቋ ነው። ምንድነው ያለው ዮናስ? ችግር ላይ ሆነናል፣ ምን እናድርግ? ምን ተነግበር ማለት በጣም ወሳኝ ነገር ነው። ምን እናድርግ ማለት ምንድነው መፍትሄ የሚሆነው? መርከቧ እየተናወጠች ነው አሉት። መርከቧ እየተናወጠች ነው፣ ምን እናድርግ አሉት። ያን ጊዜ ምንድነው ያለው? እነገሌ ናቸው ጥፋተኞቹ፣ ወደ ውቅያኖስ ጣሏቸው። አይደለም ያለው፣ ጥፋተኛው እኔ ነኝና ጥፋተኛው እኔ ስለሆንኩ ወደ ውቅያኖሱ እኔን ጣሉኝ አለ። እንዲህ አይነት ደግነት ሲመጣ በሌላውም ቤት እንደዚህ አይነት ሳቢያ ይመጣል። ስለዚህ ጥፋተኞች ከመብዛታቸው የተነሳ እኔ ነኝ የሚል ሰው የለም። ጥፋተኛውን ሌላው ነው ጥፋተኛው ነው የምንለው። ስለዚህ እያንዳንዳችን መንግስትም ቤተ ክህነትም በአጠቃላይ ቤተ ምልክናውም ቤተ እምነቱም ሁሉም ወደ እግዚአብሔር መመለስ አለበት። መፍትሄ የሚሆነው እሱ ነው። መፍትሄ የጥላቻ ንግግሮችን በመናገር አሁን በምንሰማው ሁኔታ የተለያየ መጥፎ ሐሳቦችን በሚያድገው ትውልድ ላይ የሚያድግ ልጅ አይጥላህ የሚሞት ሽማግሌ ደግሞ አይርገም የሚባል የሀገራችን አባባል ዛሬ ባለንበት ዘመን ነው። የሚያድገው አዳጊው ትውልድ ምንድን ነው የሚማረው? ከመሪዎች ምን ይማራል? ከስጋዊ መሪዎች ምን ይማራል? ከመንፈሳዊ መሪዎች ምን ይማራል? በትህትና፣ በርህራሄ፣ በበጎነት፣ በታማኝነት አገርንና እምነትን ለማገልገል ስንቆም ያኔ የአገር ውድቀት መፍትሄ ያገኛል። ያኔ የሰው ውድቀት መፍትሄ ያገኛል። ታማኝነት በሁሉም መስክ መታየት አለበት የሚለው ነገር መፍትሄ ነው። በጣም ጥሩ። እንግዲህ መጪው የትንሣኤ በዓል ከሞት በኋላ ስለተነሳው ስለ መድኃኒታችን ኢየሱስ ክርስቶስ ሲባል የሚከበር በዓል ነው። ያው በዓል እንደሆነ ይታወቃል። አሁን ላይ በትውልዱ በተለይ አፍላ ወጣቱ የህብረተሰብ ክፍል
ሀገራችን ኢትዮጵያ እንግዲህ በጣም ከአፍሪካ ሁለተኛ ትልቅ ህዝብ ያላት ሀገር ነች እና ከህዝብ ብዛቷም ደግሞ ከግማሽ በላይ የሚሆነው ወጣቱ የህብረተሰብ ክፍል እንደሆነ ይታወቃል። ምናልባትም ሁሉም ወጣት ብለን መደምደም ጀነራላይዝ ማድረግ ባንችልም ከሞት በኋላ ስለሚሰነቅ ተስፋ ቀርቶ ያው የሚመስሉ ነገሮች ስላሉ ነው። በወሬ የሚሸበር የሚመስል የደከመ መንፈስ ያለው እየሆነ የመጣ ይመስላል ትውልዱ። ያው ጀነራላይዝ ማድረግ እንዳይሆንብኝ ብዬ ነው። እንደው ከምን የመጣ ይሆን? በነገሮች ኮሽ ባለ ቁጥር የመረበሽ የመንፈስ ጽናት ማጣት ከምን የመነጨ ይሆን ይመስላል? በጣም ጥሩ ጥያቄ ነው ተስፉ፣ ጥሩ ጥያቄ ነው። ምክንያቱም ይሄ ከምን የመጣ ነው? እንዲህ አይነት ነገሮች አላማ ቢስ የሆነ ትውልድ እየተፈጠረ የመጣው ደካማ መንፈስ ያለው ትውልድ የተፈጠረው ከምን የመጣ ነው? የሐሰት ትርክት፣ ሐሰተኛ የታሪክ ግንባታ፣ እውነተኛውን ታሪክ እያፈረሱ አገራዊውን ታሪክ እያፈረሱ መንደራዊ ታሪክ የሚጽፉ ጸሐፊዎች፣ ጎጠኞች ሆነው ሲፈጠሩ ሰዎች ጸሐፊዎች ጎጠኞች ከሆኑ አገር የሚመሩ የመንጋው ጠባቂዎች በቤተ ምልክናውም በቤተ እምነቱም ያሉ ዘረኞች ከሆኑ ትውልዱ የሚያየው ነገር የደከመ ነገር ነው። ስለዚህ ህብረቱን ትቶ መለያየቱን ገንዘብ ያደርጋል። በተለያየ ቁጥር አቅም የለውም። በተለያየ ቁጥር ተስፋ ይቆርጣል። በተለያየ ቁጥር እውነቱን ያጣል። በተለያየ ቁጥር እምነቱን ያጣል። እምነት የሚጥልበት ሰው ስላላገኘ ምን ያደርግ? እምነት የሚጣልበት ሰው ያስፈልጋል። በእኛ መካከል ያለው እንደው ቤተሰብንም እንኳን ለቤተሰብ እንኳን ኃላፊነት ለመስጠት እምነት የሚጣልበት ማን ነው ተብሎ ያስፈልጋል። በአገርም ደረጃ በእምነትም ደረጃ በየትኛውም ደረጃ ይሄ ነው የሚያስፈልገው ነገር ይሄ ነው። ስለዚህ አሁን ምንድን ነው ሐሰተኛ ታሪኮች የነበረውን እውነተኛ ከነበረው ነገር ተምረን መሻሻል የሚገባውን አሻሽለን የነበረውን የቀደሙት አባቶቻችን በእምነትም በዘመናዊውም በነበረውም በቃልም ያስቀመጡትን ታሪክ ጠብቀ ነው የሚሻሻለውን አሻሽለን የሚቀመጠውን ጠብቀን ለትውልድ ማሻገር ስላልቻል ልፍስፍስ የሆነ ሀሳብ ይዞ የሚወጣ ትውልድ ነው። በፍርሃት የተሞላ እምነቱን የሚጠራጠር የቆመበትን የሚረሳ የመጣበትን የሚረሳ የተነሳበትን የሚረሳ ስለዚህ ይሄ የመልፈስፈስ ወይም አቅም የማጣት አንድ የመሆን ነገር አልፈጠር የሚለው ምንድን ነው? የሐሰት ታሪክ እውነትን እየገፋን ታማኝነትን እያጎደል ሐሰት አደባባይዋን ሞላች። አለመታመን አደባባዩን ሞላ። እውነተኞችን የምትገፋ ሀገር፣ እውነተኞችን የምትገፋ ምድር ፍጻሜዋ እንደዚህ ነው የሚሆነው። ብዙ በምድራችን በኢትዮጵያ ታሪክ ውስጥ ጦርነትም ነበረ፣ ረሃብም ነበረ፣ ስደትም ነበረ፣ ብዙ ነገሮች ነበሩ። ብዙ የእውነት ልጆች በዚች ምድር ላይ ደማቸው ፈሷል። ያ ደም ዛሬ ይጮሃል። የአቤል የደሙ ድምፅ ይጮሃል አለ በዘፍጥረት 4 ላይ። አቤል ወንድሙ ቃየል ነው የገደለው። ስለዚህ ማንም አላየኝም ብሎ ያደረገው ነገር መንገድ እንኳን እስኪሄድ መንገዱ እስኪጠፋበት ድረስ ተጨነቀ። ስለዚህ እግዚአብሔር አቤል ወንድም ወዴት አለ ሲለው እኔ አቤል ጠባቂ ነኝ ያለ፣ ነገር ግን የደሙ ድምፅ ይጮሃል አለው። የደሙ ድምፅ ዛሬም ይጮሃል። የብዙዎች የደማቸው ድምፅ ይጮሃል። ጨለማን ተገን አድርገን ወይም ሌላ ነገር ስልጣንን ተገን አድርገን ገንዘብን ተገን አድርገን ዘርን ተገን አድርገን ያፈሰስነው ደም የደማቸው ድምፅ ይጮሃል፣ ይጠይቀናል። በዚህ ምክንያት የመጣው እየተቀባበል ነው ያለ ነው ታሪክ የእውነተኞቹን ታሪክ ሳይሆን እውነተኞቹን እያፈረስ የሐሰተኛውን ሐሳብ ይዘን እየመጣን ልክ በክርስቶስና በፈሪሳውያን መካከል እንዳለው ሕይወት ማለት ነው። ስለዚህ የትንሣኤ በዓላችን በእውነቱ አሁን ስናከብር ወጣቱ የክርስቶስ ትንሣኤ በደስታ የማክበር ሞራል እንኳን አሁን እያጣ ነው። መጀመሪያ እሱ ሞራላዊ ትንሣኤ የለውም፣ ወድቋል ሞራሉ። የወጣትነት ሞራሉ የለም። ወጣቱ እኮ የሽማግሌ አቅም ነው አሁን ያለው። ወጣቱ እንደ ወጣቱ ጉልበት ሊኖረው ሲገባ ጉልበት የለውም። ጉልበቱን ነጥቀነዋል፣ ወይም የነጠቀው አካል አለ። አይምሮውን ነጥቆታል፣ ሰልቦታል። ስለዚህ
ይሄንን ሐሳብ ማስተካከል ስንችል ካሰት ትርክት ስንወጣ እገሌ ነው እንዲያደረገብህ ብለን ግለኝነትን ስንተው የእኔ የሚለውን ተተን ለወንድም የሚለውን ፍላጎት ገንዘብ ስናደርግ እንደ ጥንቱ መከባበር ስንችል መተባበር መረዳዳት ስንችል ያን ጊዜ ውድቀታችን የመነሳት እድል ይኖራል ድካማችን ይበረታል መበተናችን ይሰበሰባል ያው ጥሩ ቆይታ ያደረግን ነው ጥሩ አቅጣጫዎችን ጥሩ ነገሮችን ያሳዩን ነው ያው ከትውልዱ ምን ይተበቃል ትውልዱ ለምን እንደዚህ ሆነ በኢትዮጵያ ታሪክ ውስጥ ያው የተለያየ አይነት የተዛቡ ትርክቶች አሉ ታሪካችን የመግባቢያነታችን ያንድነታችን የመፋቀሪያችን አገራችንን የምናጸናበት ምክንያት መሆን ሲገባው ታሪክ የልዩነት ታሪክ የመገዳደል ታሪክ የመለያያ ሆኖ ባለፉ የዛሬ 150 አመት 160 አመት 200 አመት በሆኑ ነገሮች እንዲሁ ብቻ ግራና ቀኝ ድንጋይ የተወራወረን ለትውልዱም ያለውን ኤነርጂ ያጋባን ነውና ያው ከሁሉም ከአባቱም ከመምህራንም ከሁሉም ከማህበረሰብ ክፍል ከመንግስትም ሁሉም የህብረተሰብ ክፍል ሁሉም ስቴክሆልደር የራሱን ሚና ካልተጫወተ ልጆችስ ምን ይዘው ያድጋሉ የሚለው ነገር በጣም አሳሳቢ ነው ምክንያቱም ነገ ሀገር ተረካቢ ወጣቱ ትውልድ ስለሆነ ማለት ነው ምንም ይሁን ምን ወደ ሌላኛው ጥያቄ ሌለፍና እንግዲህ የትንሳኤ በዓልን ስናከብር ብዙ ጊዜ ነፍሶችን እናጠፋለን ያ ማለት ነፍሶችን እናጠፋለን ማለት እንግዲህ እርድ የእርድ ስነ ስርዓት ይከናወናል እንደ ባህልም አርገነዋል በሬም ሊሆን ይችላል ዶሮም ሊሆን ይችላል በግም ሊሆን ይችላል የመሳሰሉት እንስሳት እንግዲህ ይሰዋሉ ወይም ደግሞ ለእርድ ይቀርባሉ ስጋ ከሰው ልጆች የምግብ አይነት ደግሞ አንዱ እንደሆነ መቼም ይታወቃል ነገር ግን የትንሳኤ በዓልን አስተካኮ የትንሳኤ በዓልን ስናከብር በሬውም ይሁን ዶሮም ይሁን በሬውም ይሁን የተለያዩ እንስሳቶችን ማጥፋቱ እንደው ሃይማኖታዊ አንድምታ ይኖረው ይሆን እንግዲህ አሁን እነት ለመናገር ጥሩ ጥያቄ ነው አሁንኛ ፋሲካችን በእብራይስጥ ፓስኦቨር ይባላልና ማለፍ ነው እዚያ የመከራውን ዘመን የተሻገርንበት ያለፍንበትን ዘመን ምናወራበት ምንነጋገርበት ነው አሁንኛ ይሄ ፋሲካ ኢየሱስ ክርስቶስ ነዋ በጉ ለእግዚአብሔር ዘያት ታጥያተ ዓለም ነጻ የሚሆን ነው ያውና የእግዚአብሔር በግ ብሎ ዮሐንስ የተቀሰለን አሁንኛ በጋችን አሁንኛ ምግባችን የሚሆነው የትንሳኤው ፋሲካችን ኢየሱስ ክርስቶስ ነው ፋሲካችን ፋሲካ ማለት መሻገር ነው ድልድዩን ማለፍ ነው ስለዚህ ጥያቄውን ስመለከተው የሚበላ ነገር እንስሳት እንድንበላቸው ተፈቅዷል ምናልባትም የማይፈቀድበት ሁኔታ ሆኖ የተቀመጠበት ሁኔታ አለ በአንደኛ ቆሮንቶስ ምዕራፍ 8 ላይ ስንመለከት ለቤተኛው ማቅጣጫ በገበያ ያለ ስጋ ወይም የሚፈለገውን እኛ የምንፈልገውን ነገር ማድረግ የሚጠበቅብን ልንበላ እንችላለን ግን ደግሞ የጣዖት ነው የሚል ነገር ካለ ልናቆመው እንችላለን የጣዖት ነው ከተባለ ልናቆመው እንችላለን ወይም ደግሞ ሞቶ የተገኘ ከሆነ እንስሳትም ጭምር ደግሞ የለከፉት ከሆነ እንድንበላው አይፈቀድም ነገር ግን ዶሮ በጉን ላሙን ወዘተ ይሄንን አሁን መብላታችን እሱ አይደለም አጥያቱ በዋናነት ግን ሰው ከዚህ ጉዳይ ጋር የሚያያዝበት አይደለም ነው አሁንኛ ምንጾመው ምንጸልየው በግና በሬ ዶሮ ለመብላት አይደለም ዋናው ጉዳይ ከጾማችን በኋላ ፋሲካችን ክርስቶስ ነው ኢየሱስ ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለውን በዮሐንስ ወንጌል 6 ላይ የተቀመጠውን መሰረተ ሐሳብ ደግሞ በማቴዎስ ወንጌል 26 ላይ አሁን ባረከና በእለተ ሐሙስ ባረከና ቆርሶ እነሆንካችሁ ይሄ ስጋዬ ነው በእለተ ዓርብ የሚቆረሰው ብሎ ሰጥቷቸዋል ደግሞ መልሶ ጽዋውን ማንስቶ የሚያዲስ ኪዳን ደሜ ነው ብሎ ሰጥቷቸዋል ቤተክርስቲያንም ተከተለ ይሄን ነው ነገር ግን ያው ሰው በነብዩ በዳንኤል ምዕራፍ 10 ላይ እንደተቀመጠው በጾም ጊዜ ስጋ አልበላሁም ይላል በጾም ጊዜ ስጋ አልበላሁም እንኳን ስጋ አይደለም ማለፊያ እንጀራ ማልበላሁም ይላል ጥሬ እየቆረጠመ ነው ዳንኤል የጾመው ማለት ነው ሱባኤው እንደዚያ ነው የነበረው ስለዚህ በጾም ጊዜ ማድረግ የሚጠበቅብን ነገር አለ በጾም ጊዜ ተከልክሎ ስለቆየ ሰው የተከለከለው ነገር ሰው ነውና የሚገጥመውን በስጋ ሊያገኝ የሚገባውን ነገር እጥረት ማስተካከል ቢገባው ኃጢያት አይደለም
ከዚያ ውጭ ግን በዋንኝነት ለምን በላ ለኛ የተዘጋጁ ናቸው ኦሪዘለባውያን የተቀመጠ ነው በኦሪዘሁልቁ ላይ ምዕራፍ 16 ከምዕራፍ 11 ጀምሮ سنመለከት እንደው ስጋ መብላት ናፍቆናል ሁሉ ይላሉ እስራኤላውያን ስጋ መብላን ናፍቆናል ብለው አሳ ካልበላን ብለው አስጨነቁት በምድረ በዳ ይላል ያን ጊዜ አሳውን እንዲበሉ ፈቀደላቸው የግብጽ ስጋ የግብጽ ድንች ይሻለን ነበር ረሃብ ገደልከን ብለው ሙሴን አዎ የግብጽ ሽንኩርት ድንች ይሻለን ነበር ብለው ናፍቆታቸው ወደዚያ ሲሆን በጣም የሚገርመው ነገር በነብ የነበረውን ቦንዴጅ ወይ የነበረውን ባርነት ረስተውት የግብጽ ሽንኩርትና ድንች ናፈቃቸው ስለዚህ ስጋ መብላት ፈልገናል አሉ ያን ጊዜ ፍላጎታቸው ሲሆን ይላል ፍላጎታቸው ሲሆን ስጋ ሊበሉ ይችላሉ ይላል ከዚህ የተነሳ በርግጥ ብዙዎች ተጎድተውበታል ምክንያቱም የሄዱበት መንገድ ግብጽ ይሻለናል ብለው ክፉን ባርነት ምርጫ ስላደረጉ ስለዚህ የጨለመው ዓለም ይሻለኛል ሲል እንግዲህ ዓለም የስደት ዓለም የመከራ ዓለም ይሻለኛል ካለ ምርጫው እንግዲህ የሱ ይሆናል ማለት ነው ስለዚህ ቅጣት አድርጎባቸው እንደውም ለመብላት ሲሞክሩ መርዙ ነው ሁሉ ገድሏቸዋል ለምን እግዚአብሔር ስላልፈቀደ ምኞታቸው ነው የገደላቸው አሳውን በመብላታቸው ሳይሆን ምኞታቸው ገደላቸው ስለዚህ ከዚያ በወጣ መንገድ ነፍስ ማጥፋት ሳይሆን የተፈቀደ ነው ነገ በአግባቡ ስለሚሆን ከጾም በኋላ ህዝቅኤልም ደግሞ በጾም ጊዜ ስጋ አልበላሁም ይሄ ማለት ጾም የጾም ጊዜ ሲያበቃ ምን ይበላል ማለት ነው ስጋ ይበላል ማለት ነው ዳንኤልም በጾም ጊዜ በሱባኤ ጊዜ ስጋ አልበላሁም ማለት ከሱባኤው በኋላ ስጋ ይበላል ማለት ነው ስለዚህ በጾም ጊዜ ስጋ ተከልክሏል ስጋ ይበላል ከጾም በኋላ ግን ያው በስጋ ይፈስካል ማለት ነው ዋናው ዓላማዋ ግን ቤተክርስቲያን ዶሮ ማሳረድ አይደለም ዋናው ዓላማዋ ግን በግ እንዲታረድ አይደለም በሬ እንዲታረድ አይደለም ፍየል እንዲታረድ አይደለም ፍሪደዋ ኢየሱስ ክርስቶስ ነው ዋናው ነገር መብላት መጠጣቱ አይደለም አዎ ዋናው መጠጧ መብሏ ኢየሱስ ክርስቶስ ነው ስለዚህ ጾመን በጾሙ ፍጻሜ ከክርስቶስ ስጋና ደም ጋራ ተዋህደን በረከታችን ይዘን ኃይልን አግኝተን በሚሞተው የማይሞተው ልንለብስ በግዘፉ ደግሞ ረቂቁን ተገናጽፈን ከጊዜያዊነት ወደ ዘላለማዊነት የምንቀየርበት የኢየሱስ ክርስቶስ ስጋና ደም ማለት ጥሩ አገላለጽ ነው ደስ ይላል በጣም እንግዲህ የዘንድሮ የትንሳኤ ካለፈው ትንሳኤ ምን ይለየዋል? ምናልባትም ቤተክርስቲያኗ የገጠማት ፈተናዎች ምናልባት እንዴት እንደሄደች አሁን ላይ ያለው ሁኔታ ያምናው የትንሳኤ በዓል ከዘንድሮ ምን ይለየዋል የሚለውን ነገር ላንሳለት ብዬ ነው። እንግዲህ ያው የትንሳኤ በዓል በየዓመቱ እውነት ለመናገር በየዓመቱ የሚሞትና የሚነሳ ክርስቶስ ቤተክርስቲያን ይላተም ኢየሱስ ክርስቶስ ከዛሬ 2015 ዓመት በፊት ከሞት ተነስተዋል ነገር ግን ትውልድ ያልፎ ይተርፍ ትውልድ ይወለዳል ትውልድ ደግሞ ያልፋል የሚመጣው ትውልድ ኢየሱስ ክርስቶስ ያደረገለትን ውለታውን ማወቅ አለበት የተደረገለትን ምክንያቱም ማንም ሰው ነፍሱን ይቀርና ገንዘቡን ለመስጠት ያሳሰዋል ኢየሱስ ክርስቶስ ግን ነፍሱን ነው የሰጠልን በዚህ ምክንያት ለትውልዱ ማሳያ ስለሚሆን በየአመቱ ትንሳኤን ቤተክርስቲያኗ ለትውልዷ ታስተምራለች ትንሳኤንም ታከብራለች ከዚያ ባሻገር ግን የተለየ የሚያደርገው በፈተና ውስጥ ነው ያለችው የዘንድሮ ትንሳኤ በፈተና ውስጥ ነው አሁንም እኛ እንደ በዓል መካከለኛውን እኛ ይዘን የተረጋጋን በሚመስል መልኩ ብናየውም ዳሩ በአራቱ ማዕዘን የተረጋጋ መንፈስ የለም በኢትዮጵያ የትንሳኤ በዓል እንዴት ተከበረ የሚለውን ነገር አሁን ብናየው ምናልባት አሁን በመሃል አዲስ አበባ ብቻ ሊሆን ይችላል የትንሳኤ በዓል በአግባቡ ሊከበረ ይችላል ወይም ይችላል ከዚያ ውጭ ያለው ግን እንደምናየው እንደምንሰማው በየሚዲያው የምንከታተለው ነው ስለዚህ ለየት የሚያደርገው በሐዘን ነው ትንሳኤ የደስታ በዓል ነው ወተንሳ እግዚአብሔር ከመዘንቃ ምንዋም እንደው አነሳሱ አስገራሚ ነው ከመኝታ አው አንድ ጎልማሳ ከእንቅልፉ እንደሚነሳ የክርስቶስ ትንሳኤ እንደዚያ ነው
مجنس فتولين دنجا أنسولين سائل بهيلو بتشلوتو تنسى سلام توا بيتكسيان راسو سلام توا يسمونه تنسى سلام تالا يتشلان كرستوس تنسى موتان كرستوس كموتان تالا يتو تنسى بأبي هيلو سلطان بتالك هيل الناس سلطان تنسى بجيت النت هيلو بملكو هيلو تنسى أجاج على أسفل لجو النزيه كفوها السابيزو أيهوداويان كفوها السابيزو يمتوت نقرولو تاك أجيروان ليلة ردات على أسفل لغو ملكوت النت يا ملكوت النت هايلون يحسا يبت تنسينو سلزي بابي يهيلو سلطان أسرو لسيطان سيطانن أسرو يازول أدام نس آيوت آزند أدام نمدقمو فك أدلت سلام يهوند سلام يزيسا سلام يكون سلام كنجيدي ودي سلام يهون بلو يسوس كريستوس لزل عالم يسد أنن سلام يسوس كريستوس يادرق لنن سلام يوجه لنن سلام بمسك الله يفسأم لنن سلام إنيا بسلامتا ننقا قربتا لن يتدرق لنن سلامتا تشين بسمونة تنسائي السنو كريستوس تنسامتا بابي جاهلو سلطان أسر ولا سيطان أغاز ولا دم سلام يزيس يكون في الساوة سلام عند زينو سلام تاتشين كان جدي ودي سلام ون لمن ديابلو استاسترو لنا أهون جن بالو نقر ليت ميارغو بزيامت يالو تنسائي هزو مولو يتيوبيا هزو بمولو دستار لم يتنسائي باعلن يكبرو باهونو ساعت كزي كمال كتماك عدي سابا أهون نيالنو بمنورة باترياريك قدستا قدسان مريم قدا مستنى يالنو بمحل كتماو انكوا هزو أفزانيو مولو سلام يلو أفزانيو بوجنو بيت سوى يلو بكفلا هاقر يلو انكوا نادلن بيتوبيا يلو هزوي كرنا بمقراو عالم بوجو عالم يلو سلام يلو يتنسي بقال مولو دستا سانيز إيازن يانا بوسكستا ميبالا بغتاري تيتوبيا يانا بوسكستا يبالا يانا بوسكستا مالت لمسالي كزيبا فيت يموتب بزمدي نورا يموتب بزمدي نورا عند مصر قال لك في تاجن زلزي سارغولي لا سارغولي لا دستاولاس كستايو داري غتاريتيو بيابال يموتو عند مصر استاوس يالك سال زي دستالي بنور بلو يانبوس كستامالات سونو زلزي ولا تنم نويزو ميكارو اسكستاي يالك سنو يورد اغنسكستايلا بيتيو بيالوتن سايعون سونو مجال سبات سونو يوم جدين دمتاوكو تيبيا ብዙ ጊዜ የጦርነት ታሪክ ያለን ህዝቦች ነን እና ባንድም በሌላ መንገድ የውስጥም የውጭም በርካታ ጦርነቶች ሀገራችን ውስጥ ተከስተዋል አጋጥመዋል ከዚህ ቀደም እንደው የቅርቡን እንኳን ብናነሳ ለሁለት አመታት ሀገሪቷ ከባድ ቀውስ ውስጥ የነበረችበት ጦርነት ውስጥ የነበረችበት በርካቶች ህይወታቸውን ያጡበት በርካቶች ቤት ንብረታቸውን ቀያቸውን ትተው የተሰደዱበት በርካቶች ህይወታቸው እስከመጨረሻው የሄደበትና በብዙ መስቀልቅል የመጣበት ነው እንደው ስፔሲፊካሊ ቤተክርስቲያን ላይ እናርግና ዋና ነጥባችንን ያው ትንሳኤ ባለንም ስለሆነ ከርሱም እንዳንወጣብየ ነው እንጂ አጠቃላይ በጦርነት በተለይ በአማራ በኦሮሚያ በትግራይ አካባቢ ከባድ ጦርነቶች እንደነበረ ሁላችንም ያው ምንገነዘበው ነው በትግራይው ጦርነት የነበረው አብዛ ክርስቲያናት ላይ የኦርቶዶክስ ቤተክርስቲያን ምንመን አብያተ ክርስቲያናት ላይ የደረሰው አጠቃላይ ምናልባት ውድመት ይታወቀ ይሆን በአማራ ክልል ሊሆን ይችላል ትግራይ ሊሆን ይችላል አፋር አሁን አንድ ነገር ሪሰርች ስታረግ ወይም ጥናት ስታረግ ሰላም ሲሆን ነው አሁን በየትኛው በቅጡ መንገድ ማለፊያ ሳይኖር የሆነ ቦታ ላይ ሄደ ለምሳሌ ትግራይ ክልል ላይ የነበረው ነገር ይታወቃል በዚያው ውስጥ ገብቶ ሰላምን እናስከብራለን ወይም ደግሞ በውጭ ዓለም ሰፊ እድል አግኝተው በዜና ደረጃ በርዳታ ደረጃ እንኳን የገቡት ሚደርስባቸው መከራ ብዙ ነገር እናቃለን ስለዚህ አሁን ምን ያህል አብያተ ክርስቲያናት መከራ ደርሶባቸዋል ወድመዋል ምን ያህል ካህናት ክርስቲያኖች በመከራ ውስጥ አልፈዋል ሙተዋል የሚለውን ነገር በአሁኑ ሰዓት ስታቲስቲክሱን እንዲነብለን መግለጽ አንችልም የሚታወቀበት ሰዓት አይደለም ነገር ግን በአማራ በኩልም ያለውን ነገር بنመለከት በኦሮሚያ በኩል ያለውን بنመለከት በአፋርም በተለያየ አቅጣጫ سنመለከት ብዙ ትውልድ ነው በእውነት ያለቀው አዎ ብዙ ትውልድ ነው ያለቀው ያሳዝናልና
ይህንን ሀዘኗል ቤተክርስቲያን ሆነት ለቅሶ እንደተቀመጠ እንደ አንድ ቤተሰብ ነው ዛሬ ስለ ልጆቿ ታዝናለች ትጸልያለች ሆነት ለመናገር ያዘነች ነው ያለችው እና ምን ያህል ቤተክርስቲያን አብያተ ክርስቲያናት ምን ያህል ገዳማት አድባራት ወድመዋል ምን ያህሎቹ በሰላም ሆነዋል የሚለውን ነገር ማወቅ ምን ይችላል አጠቃላይ የሀገር ሰላም ሲመጣ የሀገር ሰላም ሲመጣ በአግባቡ መግባት መውጣት ሲቻል በአግባቡ አስፈላጊ የሆነ ጠይቀን ምናገኘው ምንረዳቸው ሰዎች ሁሉ ጉዳዩ የሚመለከታቸው ሰዎች ሁሉ አሁን ላይኖሩ ይችላል እኮ የሚገርመው ነገር ጉዳዩ የሚመለከታቸውን ሰዎች ለመጠየቅ ሄደን ላይኖሩ ይችላሉ ምንጠይቀው ሰው እንኳን ታሪክ ምንጠይቀው ሰው እንኳን ላናገኘው ማለት ነው ወደፊት በአራቱ ማቅጣጫ ያለው ቅድም ያነሳ ነው ይሄ ነው የሐሰት ችግር የሚፈጥረው ይሄ ነው ነገ ከነገ ወዲያ ታሪክ ምንጠይቃቸው ሰዎች እንኳን ላናገኝ ነው የታሪክ ሰዎችን የእውነት ሰዎችን የእምነት ሰዎችን ለሀገር ለወገን የሚታመኑ እውነተኛ ሰዎችን ወደፊት አናገኝም እና ስለዚህ አሁን ምን ያህል ገዳማት አድባራት ምን ያህል ቀሳውስት ምን ካህናት ምን ያህል ክርስቲያኖች በሞትና በህይወት አሉ ብለን ስታስቲኩን እናውቀው ሙሉ ሀገር ሰላም የሆነ ጊዜ ካልሆነ በስተቀር እጅግ በጣም ብዙ አብያተ ክርስቲያናት ወድመዋል እውነት ለመናገር በአራቱ ማዕዘን በኦሮሚያም ብዙ መከራ ደርሶባቸዋል ብዙ ካህናት መከራ ደርሶባቸዋል ሞተዋል በከተማችን በአዲስ አበባ ሳይቀር እኮ ካህን እየሞተ ነው ብዙ ችግሮች እኮ አሉ በከተማ በመሀል ከተማ እኮ ስደት ነው እና ትውልዱ እንዳጠቃላይ በዚህ ዘመን አሁን የምንመለከተው ሰው አገር እያለው አገር እንደሌለው የሆነበት ሰው እያለው ሰው እንደሌለበት የሆነበት ዘመን ነው እና እውነት ለመናገር በዚህ ዘመን እንኳን አይደለም ተሻግረን በትግራይ ክልል በአማራ ክልል ጫፍና በኦሮሚያ ክልል በአፋር ክልል ያለውን ምን ያህል አብያተ ክርስቲያናት ምን ያህል ክርስቲያኖች ምን ያህል የሰው ልጆች በህይወት ያሉ የሞቱ የቆሰሉ መከራ የደረሰባቸው በችግር ላይ በስደት በበሽታ ያሉ ለማለት ይህንን ቁጥር ለአስተካክሎ ለመለየት ሰላም ሲሆን ብቻ ከዚያዎች ማወቅ አንችልም እውነት ነው ጥያቄዎቼን እያገባደድኩ ነው የመጨረሻ እንግዲህ በተለያዩ ሀገራችን ክፍሎች ቀደም ብለውም እርሶም እንደተከሱት ያው እኛም ሁላችንም ሚዲያው ላይ እንዳለሰው እንደምንሰማው በተለያዩ በተደጋጋሚ በተለያዩ አካባቢዎች ኦሮሚያም ላይ ማለት እንችላለን ሌሎችም አካባቢዎች በተደጋጋሚ በሚፈጸሙ ጥቃቶች ብዙ ምዕመናን የተገደሉበት እዚሁ መሃል ሀገር ሳይቀር ይቅርብ ጊዜ በድንጋይ ተወግሮ እስከ መገደል ድረስ ሁሉ ምናልባት ድሮ ሀዘን እንደዚህ ጉዳት ስንሰማ ሌላው ሀገር እስጊው እንል ነበር ጉድ እንል ነበር አሁን ግን እዚሁ መሃል ሀገር ሀገራችን ውስጥ ኢትዮጵያ ውስጥ ሰው በጣም ተዘቅዝቆ እስኪገደል ተወግሮ ተቀጥቅጦ እስኪገደል ሞትን እየተለማመድን የመጣንበትና ምናልባትም ወዴት እየሄድን ነው የሚለው ነገር ጥያቄ የሚያስነሳበት ብዙዎች የተፈናቀሉበት ብዙዎች ምዕመናን የተገደሉበት ቤተክርስቲያን እነዚህን ምዕመናን ህልፈት የአብያተ ክርስቲያናትን ውድመት እንዴት ነው የምትረዳው? ቤተክርስቲያን አንዲት እናት ልጇ የተሰደደባት የእናቱ ቤት እየናፈቀው የአባቱ ቤት እየናፈቀው የእናቱ እንጀራ እየናፈቀው በሩቁ ነው መከራ እንደሚቀበል ቤተክርስቲያን የምታየው ነው። እኔ አሁን በዚህ ዘመን ቤተክርስቲያን ልጆቿን የምትመለከትበት ነገር በጣም ከማዘን በስተቀር ምን ልትል ትችላለች? ሀዘን እንደተቀመጠች እናት ልጇን አታ ልጇ በጭንቅ ውስጥ ሆኖባት በመከራ ውስጥ ሆኖባት እንዴ ሰው በአገሩ እንዴት ነው አገር የሌለው የሚሆነው? ሰው እንዴት ነው በወገኑ መካከል? ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ 11 ላይ ሲናገር ምንድን ነው ያለው? ብዙ ጭንቀት አለብኝ፣ የአብያተ ክርስቲያናት ነገር ያስጨንቀኛል። በውስጥ ጭንቅ፣ በውጭ ጭንቅ፣ በውስጥ ሀዘን፣ በውጭ ሀዘን፣ በወገኖች ሀዘን፣ የጠላት ሀሳብ ባላቸው በሩቅ ባሉት ሀዘን፣ ጭንቀት፣ ፍርሃት፣ አጠገቤ ባሉ ሰዎች ፍርሃት። እንደዚያ እኮ ነው አሁን ያለው ቤተክርስቲያን ያለችው፣ በራሷ በውስጥ ባሉ ሰዎች ፍርሃት፣ በውጭ ባሉ ሰዎች ፍርሃት፣ በጎረቤቶቿ ፍርሃት፣ በዙሪያው ባለው ነገር ፍርሃት። እና ቤተክርስቲያን በእውነት ታዝናለች። እንዲህ ያለ የፈተና ዘመን ገጥሟት አያውቅም። በእውነት ልጆቿን በአግባቡ የምታጽናናበት እንኳን እድል አላገኘችም። አንዱ ክርስቲያን ሌላውን ሄዶ የሚያጽናናበት በቋንቋ የሚለያዩ ሰዎች መጥተው፣ ክርስትና እኮ ቋንቋ የለውም፣ እግዚአብሔር እኮ ቋንቋ የለውም፣ በቃ ጽድቅ ምን ቋንቋ አለው? መልካም ነገር ማድረግ እኮ ነው። ግን ሞት ምን አይነት ቋንቋ አለው?
ሲሞት እኮ አንድ ሰው በቃ ሞተ በቃ ሞት ሲመጣ እኮ ቋንቋ የለው ቋንቋ አይመርጥም ነገድም አይመርጥም እ ስለዚህ ቤተክርስቲያን የሰው ልጆች ባጠቃላይ ኃላፊነት ስላለባት እንደ ክርስትና እንደ ክርስቶስ ክርስቶስ ለዓለም ነው የተሰቀለው ቤተክርስቲያንም እንደው ለልጆቿ ለኦርቶዶክሳውያኑ ለክርስቲያኑ ተመሳሳይ ክርስቶስን ለሚያምኑ ብቻ ሳይሆን ባጠቃላይ ለሰው ልጆች ታዝናለች ጸሎቷ አጠቃላይ ይገርማል ቤተክርስቲያን እኮ ስለ ዓለም ሰላም ነው የምትጸልየው ከሷ ከአካባቢ ከአህጉር ተሻግራ ዓለም አቀፍ ጸሎት ለዓለም ሰላም እኮ የምትጸልይ ቤተክርስቲያን ናት ለገሌ ሃይማኖት አትልም ለገሌ ዘር አትልም ለታመመ ሁሉ ነው የምትጸልየው እንደውን ለይታ ለኔ አማኞች የታመሙትን አትልም የታመሙትን ጎብኛቸው የሞቱትን ነፍሳት ማርልኝ ነው የምትለው ስትጸልይ ቤተክርስቲያን የኔን ክርስቲያኖች እኔን የሚከተሉት እንኳን አትልም ዓለም አቀፋዊት ናት ብሔራዊት ናት ሉዓላዊት ናት የምንለው ለዚህ ነው ድንበር ተሻጋሪ ናት ቤተክርስቲያን ለሁሉ ትጸልያለች ስለሁሉ ታዝናለች ስለሁሉ ደግሞ ደስ ሲላቸው ደስ ሲላታን ቤተክርስቲያን ስለዚህ አሁን ቤተክርስቲያን ልጅ እናት አንዱ ልጇ ስደተኛ ሆኖባት የእናቱ እንጀራ እየናፈቀው መብላት ያቃተው ራበኝ ይያለ በባይድ ምድር እንደተቀመጠ የሆነበትን ያክል ነው ቤተክርስቲያን የሆነችው ልጆቿ በአግባቡ ማገልገል አቅቷቸዋል በአግባቡ ማገልገል አቅቷቸዋል ክርስቲያን ስለሆኑ ብቻ እየተገደሉ ያሉ ክርስቲያን በመሆናቸው ክርስቶሳዊ ክርስትና መከራ ሆኖባቸው የተነገረው ተፈጽሞ ቤተክርስቲያን ያለቀሰች ነው ያለችው እየጸለየች ነው ያለችው ግን ደግሞ ለቅሷ እንባዋ ይታበሳል ክርስቶስ ይህን መከራዋን ያሳልፈዋል ይህንን የባርነት የጭንቅ ዘመን በደስታ ይቀይረዋል የሚል ተስፋ አለኝ ቤተክርስቲያን አሁን ለሁሉ የምታዝን እናት ስለሆነች የትኛዋም እናት በኢትዮጵያ ያለች በዓለም ያለች እናት እናት በመሆኗ ብቻ ለሰው ታዝናለች እናትነት ወደር የለውም የኢትዮጵያ ቤተክርስቲያን እናት ናት ለሁሉ ታዝናለች ሁሉ ደስ ሲለው ደስ ይላታል ከሁሉ ጋር ሰላም ናት ስለሁሉ ትጸልያለች ሁሉን ታከብራለች እንግዲህ እንደሚታወቀው ያው ቤተክርስቲያን ብዙ ነገሮች ነች ብዙ ነገር ነች ሲጸልይም ለሁሉም ነው በርካታ ነገሮች ማንሳት ይቻላል በአንዳንድ አካባቢዎች ምናልባት ይሄን አጋጣሚ አግኝቼ ያው ልጠይቆት ብዬ ነው ያው ማለት የሚታወቅ ጥያቄ ነው በርካታ ችግሮች ይነሳሉ በቤተክርስቲያኗ ውስጥ ያሉ ምዕመናንም ያው ብዙ ሪፎርሞች እየተካሄዱ እንደሆነ አቃለውኝ ቤተክርስቲያኗ ወደ ውስጥ አያያየች ለምሳሌ አንዳንድ የሚነሱ ጥያቄዎች አሉ በቋንቋ የመስበክ በቋንቋ የመጠቀም ምናልባትም በአንዳንድ ምክንያት ያው ሰው በቋንቋው ሲነገረው በቋንቋው ሲሆን ውስጡ ሰርጎ የመግባት ነገር አለና ብዙ ምዕመናኖቿንም ባንድም በሌላ መንገድ እንደዚሁ የኮበለሉም አሉ ከዚህ በፊት የሚባሉ አይነት አሁን አያለውኝ ብዙ አባቶች አሉ በቋንቋ የሚያስተምሩ በተለያዩ ቋንቋዎች ያው ኢትዮጵያ ብዛነት ያለበት ሀገር ነው ኢትዮጵያ እንግዲህ ከ80 በላይ ብሔር ብሔረሰብ ያለበት ሀገር ነው በርካታ ቋንቋ ይነገራል በአማርኛ ወር በትግርኛ ወር በሌላ ብቻም ሳይሆን በብዛት እንደው በተቻላት አቅም ቤተክርስቲያኗ ደርሳ እያስተማሪ ስትሄድ የበለጠ ምዕመናኖቿን እያስፋፋች የምትመጣበት ሂደት ስለሚኖር ይሄንንስ እንዴት ያዩታል በቋንቋ ማለት ሰዎች ስለሚጠይቁ ነው በቋንቋችን እየተማርን አይደለም እየተሰበካለን ጥያቄ ነው በመጀመሪያ ስለ ቋንቋ ስናነሳ ቋንቋ መግባቢያ ነው ልክ ነው ለመግባባት ደግሞ መጀመሪያ እኮ ለሐዋርያት ተሰጣቸው የአዲስ ኪዳን የሩቁን ትተን የሩቁን በጣም ትተን የሰናኦርን ታሪክ ወደዚያ ትተን በአዲስ ኪዳን ዘመን ስንመለስ በዘመነ ሐዋርያት ለሐዋርያት እኮ 71 ቋንቋ ነው የሰጣቸው ይሄን ቋንቋ የሰጣቸው ምንድነው ከዓለም ህዝብ ጋር ተግባብተው የክርስቶስን የምስራች የክርስቶስን የአዳኝነት ስራ የክርስቶስን አባትነት የክርስቶስን ሰላም የክርስቶስን በረከት የክርስቶስን ስንሳኤ ሞት የክርስቶስን ስቅላት ኢየሱስ ክርስቶስ ለሰው ልጆች ያደረገውን መከራና ለሰው ልጆች የሰጠውን ፍቅር ወደር የሌለው ፍቅር ነፍስን እስከ መስጠት ቤዛነት ያ ቤዛነትም ይገርም ቤዛነት ነው አሁን ቤዛነት ስንል ለምሳሌ በተለያየ አቅጣጫ እናየዋለን ቤዛነትን ጣልቃ ስለገባ ሐሳቡ ግን መጠቀስ ስላለበት ነው ቤዛነት
ንብረት ጠፋብ ቢል አንድ ሰው ለንብረቱ መካሻ ገንዘብ ሊሰጠው ገንዘብ ቤዛው ነው ይሰጥ ይችላል። የታሰረ ሰው ምናልባትም ገንዘቡ ቤዛው ነው ዋስ ሆኖት ሊፈታ ይችላል። የኛ የታሰረው ነፍስ የሰው ልጅ የታሰረው ነፍስ ቤዛ የሆነው ኢየሱስ ክርስቶስ በነፍሱ ተወራርዶ ነፍሱን ነው ቤዛ አድርጎ የሰጠው። ይሄንን ፍቅር ዓለም በየቋንቋው ማወቅ አለበት። ይሄንን ደግነት፣ ይሄንን ረራዬ፣ ይሄንን የዋህነት፣ ይሄንን ይቅርባይነት እየገረፈው ማን ነው እየሰቀለው እየቸነከረው ይቅርበላቸው ሚል ዓለም ይሄንን ፍቅር ይሄን ይቅርታ ማወቅ አለበት። ይሄን ሰላም ስለዚህ ዝናማትን የሚሰጥ ጌታ ውሃ ጠማኝ ሲል ይህን ፍቅር ዓለም መማር አለበት ማወቅ አለበት በየቋንቋው። ስለዚህ በየቋንቋው በዓለም ቋንቋ ወደፊት ቤተክርስቲያን እቅዷም አላማዋም ነው አይደለም። በሀገር ውስጥ 80 እና ከዚያ በላይ ባለው ቋንቋ ይቀርና በውጭ ዓለም በምዕራቡ ዓለም የተለያየ ቋንቋ በምዕራቡ ዓለም አለ። ያንንም ልጆቿ አጥንተው ይቺ ሐዋርያዊት ቤተክርስቲያን ዓለም አቀፋዊ ቤተክርስቲያን ናት። በመላው ዓለም ሐዋርያዊ ተልኳን ለመፈጸም ቋንቋ ያስፈልጋታል። ያ ማለት ግን በኢትዮጵያችን ያለውን ስራ ስንመለከት የቋንቋ ሁኔታ ቤተክርስቲያንም ስለሆነ እያደረገች ነው። በቋንቋ የሚሰብኩ ብዙ ሰባኪዎች አሏት። ሙሉ በሙሉ ተደራሽነት ገጥሞታል ወይ ስንል አሁን በኦሮሚያ ክልል ለምሳሌ እንደ ጥያቄ የተጠየቀውን ነገር ብናነሳ ኦሮሚያ ክልል ይቀርና ትግራይ ክልልም በቋንቋው አልተሰበከም። አማራ ክልልም በቋንቋው አልተሰበከም። ሶማሌም ስንሄድ በቋንቋ አልተሰበከም። ለብቻው ይህንን እንደ ምክንያት አድርጎ ማስተናገድ በቂ አይደለም። ቋንቋ አስፈላጊ ነው? አዎ አስፈላጊ ነው። ግን እየተሞከረ ነው፣ እየተደረገ ነው። ይህንን ማስፋፋት ግን ግዴታ ያስፈልጋል። ነገር ግን የግዕዝ ቋንቋ የቤተክርስቲያኗ ቋንቋ ነው። በየትኛውም ትግራይም ስትሄድ ግዕዝ ቋንቋ ነው፣ አማራም ስትሄድ ግዕዝ ቋንቋ ነው፣ አፋርም አካባቢ ስትሄድ ግዕዝ ቋንቋ ነው። ቤተክርስቲያን ያለችበት ምዕራቡ ዓለም ስትሄድ ግዕዝ ቋንቋ አለ። በቃ ይሄ ቋንቋ ነው፣ የቤተክርስቲያን ቋንቋ ነው። የቤተክርስቲያን ቋንቋን እንቀይር ማለት አይቻልም። አሁን ይህንን የሚከታተሉ በመላው ዓለም በአሻም ቴሌቪዥን ይህንን መርሃ ግብር ለምትከታተሉ በአጠቃላይ የቤተክርስቲያን ቋንቋዋ አይቀየርም። ያ ግዕዝ እያደገ ለሌሎች እንዲዳረስ በየቋንቋቸው ይስሙት፣ ግን መባል አለበት። አሁን ቅዳሴው በግዕዝ ነው የሚደረገው። የትኛውም ቦታ ነው አማራ ክልል በግዕዝ ነው የሚቀደሰው። አማራ ክልል በአማርኛ ተቀድሶ ቢሆን ኦሮሚያ ክልል ለምን በኦሮምኛ አልተቀደሰ የሚል ጥያቄ ቢያስነሳ ያስኬዳል። ትግራይ ክልል በትግርኛ ተቀድሶ አማራ ክልል በአማርኛ ተቀድሶ ቢሆን ኑሮ ትክክል ነው። ግን ትግራይ ክልልም ያለችው ቤተክርስቲያን፣ አማራ ክልልም ያለችው ቤተክርስቲያን፣ ሶማሌም በአራቱም ማዕዘን ያለችው ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። የግዕዝ ቋንቋ ነው። በዚያው ግዕዝ ነው ቅዳሴዋም ማህሌቷም ስርዓቷም ግዕዝ ነው። ህዝቡ እንዲያውቀው በየቋንቋው መዳረስ ግን ትምህርቱ አለበት። አዎ፣ ለምንድን ነው ቅዳሴው ምን ማለት ነው የሚቀደሰው፣ ዲያቆናቱ የሚያከናውኑ ስርዓት ምንድን ነው የሚለውን ነገር ወንጌሉን፣ እያንዳንዱን ነገር ህግጋቷን፣ ስርዓቶቿን ግን በየቋንቋው የማዳረስ ኃላፊነት፣ የመተርጎም የማስተማር ኃላፊነት ግን አለብን። እየተደረገ ነው ወይ? አዎ። በበቂ ሁኔታ እየተደረገ ነው ወይ? አይደለም። ጅምሮ አለ ግን ይሄ እንዲያድግ እንዲስፋፋ መደረግ ግን አለበት ብዬ አምናለሁ። መጠየቅ ጥሩ ነው፣ ስንጠይቅ ግን ማዳመጥ ደግሞ መልካም ነው። ለተጠየቀው ጥያቄና የቋንቋ ጉዳይ በእውነተኛ ቋንቋችን እኮ እግዚአብሔር ነው። ቤተክርስቲያናችን እኮ ቋንቋችን ስለሆነች አሁን ይቺ የምታዩት ቤተክርስቲያን አጠገባችን የካህናት መግቢያ አላት፣ የሴቶች መግቢያ አለ፣ የወንዶች መግቢያ አለ። የአማራ፣ የጉራጌ፣ የኦሮሞ፣ የሀድያ፣ የከምባታ እንደ ወዘተ ወዘተ እያል በሰማንያው ብሔር ብሔረሰብ በር መቼም አንከፍትም። ይሄ ስርዓቷ ነው፣ ይሄ ልዕልናዋ ነው። የሚቻል ሲሆን ግን ልናደርገው እንችላለን፣ ችግር የለውም። ግን በዚያ መንገድ ማየት አለብን። ቅንነት በተሞላበት መንገድ ማየት በጣም መልካም ነው እንጂ እኛ ቋንቋ አያስፈልግም የምትል ቤተክርስቲያን አይደለችም። አስፈላጊ እንደሆነ ታውቃለች። በቋንቋ ደግሞ በዓለም ተደራሽ ለመሆን ሐዋርያዊ ተልእኮዋን ለመፈጸም እየተንቀሳቀሰች ነው ማለት ነው። መልካም። በመጨረሻም የትንሣኤ በዓል መልካም ምኞት ህይወትን ቢያስተላልፉ ወይም እንዲያስተላልፉ እድል ሰጥቶታል። አመሰግናለሁ። በመላው ዓለም የኢየሱስ ክርስቶስን የትንሣኤ በዓል የምታከብሩ የዚች ቤተ ክርስቲያን አካል የሆናችሁ በተጨማሪም
በክርስቶስ የምታምኑ ክርስቲያኖች ሁሉ እንኳን ለክርስቶስ ትንሳኤ የኢየሱስ ክርስቶስ ትንሳኤ ህይወታችን ነው። በእውነት ዓለም ላይ የሚበላ ብርሃን የለም። ኢየሱስ ክርስቶስ ግን የሚበላ ብርሃን ነው። ዓለም ላይ የሚጠጣ ብርሃን የለም። ኢየሱስ ክርስቶስ ግን የሚጠጣ ብርሃን ነው። ዓለም ላይ የሞት መከላከያ ብርሃን የለም። ህይወት ያለው ብርሃን የለም። ኢየሱስ ክርስቶስ ግን ህይወት ያለው የሞት መከላከያ ብርሃን ነው። ስለዚህ ይሄንን በዓል የምትከታተሉ ያከበራችሁ ያላችሁ በሐዘን ውስጥም ያላችሁ በእውነት ይሄንን አመት የመከራ ጊዜ አሳልፎልን እግዚአብሔር በሰላም የሰላም ዘመን አምጥቶልን ደስ ብሎን ይሄን የመከራ ዘመን አለፍነው የምንልበትን አመት አመጥቶልን ለሚቀጥለው የደስታ በአንድነት ሁሉ የተስማማበት ሰላም እንዲሆን ምኞቴ ነው። እና በአጠቃላይ እንኳን አደረሳችሁ ትላለች ቤተክርስቲያን። ቤተክርስቲያን በክርስቶስ ትንሳኤ ትውልዷ ከሞት እንዲነሳ አገራዊ ትንሳኤ እንዲኖር ሁሉ ትመኛለች። አገራዊ ትንሳኤ ሲባል አሁን የክርስቶስን ትንሳኤ ብቻ ብለን ተናግረን አይደለም። የትውልድ ትንሳኤ ያስፈልጋል። ሞራላዊ ትንሳኤ፣ ወገናዊ ትንሳኤ፣ የፍቅር ትንሳኤ፣ የአንድነት ትንሳኤ፣ የመከባበር ትንሳኤ፣ የወንድምነት፣ የአባትነት፣ የእናትነት፣ የእህትነት ትንሳኤ ያስፈልጋል። ስለዚህ አገራዊ ትንሳኤም ያስፈልጋል፣ የመሪነትም ትንሳኤ ያስፈልጋል እያልኩ ነው። ምክንያቱም መሪዎች በሞት ሐሳብ ውስጥ ካሉ ህዝቡ ያንን ህይወት መከተል አይችልም። ስለዚህ በእያንዳንዱ ነገር ውስጥ ትንሳኤ አለና የትንሳኤ በዓላችን በእውነት ከድሆቹ ጋራ ባለን በምናከብርበት መጠን ከድሆች ጋራ ተካፍለን እንድንበላ የወደቁትንም እንድናግዝ እንድናነሳ እንድንረዳዳ እውነተኛው የኢየሱስ ክርስቶስ ትንሳኤ በህይወታችን እንዲበራ የልብ ትንሳኤያችን መልካም እንዲሆንና ለሀገራችን ለእምነታችን ለህይወታችን መልካም ትንሳኤ እንዲሆን እንድንነሳ ከውድቀታችን ከድካማችን እንድንነሳ እግዚአብሔር መልካም ፈቃዱ ይሁንልን። የሁላችን ፍጻሜ መልካም ያደርግልን። በዓላችን በእውነት ሰላም የሚበሰርበት ደስታን የምንሰማበት እንዲሆን እመኛለሁ። አሜን። በጣም ነው ማመሰግነው። ጥያቄዎቻችንን ወይም ጥያቄውን ጨርሻለሁ። በክረቱ ጉሃን ፋንታ ገላው አባታችን ጥያቄያችንን ተቀብለው ቆይታ እንድናደርግ አንዳንድ ሀሳቦችን፣ መልእክቶችን ከበዓል ጋር የተያያዙ ከቤተ ክርስቲያኗ ጋር የተያያዙ ጉዳዮችን የእርስዎንም ምልከታም እንደ አጠቃላይ ቤተ ክርስቲያኗ ያለችበትን ሁኔታም ስላጋሩን በአሻም ቴሌቪዥን አድማጭ ተመልካች ስም እጅግ አድርጌ አመሰግኖታለሁ። እግዚአብሔር ይስጥልኝ። እኔም አመሰግናለሁ ለተስፉና ለካሜራማኖቹ ወንድሞቻችን በአጠቃላይ ለአሻም የቴሌቪዥን ባልደረቦች ሁሉ እንኳን አደረሳችሁ ላለሁ አመሰግናለሁ። ቆይታ ያደረግነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ቅድስት ማርያም ገዳም ተገኝተን ከበኩረት ጉሃን ፋንታ ገላው አባታችን ጋር ቃለ መጠየቅ አድርገናል። ፕሮግራማችን እስካሁኑን ይመስል ነበር። በያላችሁበት መልካም በዓል ይሆንላችሁ፣ መልካም ቆይታ ይሆንላችሁ። እናመሰግናለን።